بفرد كان يميادن هاو قال انه بماتيوس ونجيل مراف 25 قطر 34 لاي انديه يميل قال تاغينالاچو انانت يا اباتي بروكان نو عالم سايفطر يتزغاجلاچون منغست وراسو تربيه عبلتاچونيالنا تطمچه اتطتاچونيالنا تارجه البساچونيالنا تاممييه متاچو طيقاچونيال يلال يهنن قال اسباچو انزهن هممتنوچ አረጋውያን ያልጋ ቁራኞች እንድትጎበኙአቸው እንድትረዷቸው እና በመንግስተ ሰማያት ዋጋ የምታገኙበት እንዲሆን ጥሪዬን አስተላልፋለሁ። ታገሱ አበራ። እዚህ ወደ 23 ገብታል። ደብዳቤ ከወረዳሽ ያስፈልጋል። ደብዳቤ ጽፌ ልጅ ጉዳተኛ በመሆኑ እንደ ልቤ ጎንበስ ቀና ማለት እንደማልችል ልጅ ነው በዛን ሰዓት ማንንም ያቀፈው ነበር ግን የሚፈልገውም ሰው የለም እሱም ኃይለኛ ነው አሁን ላይም ልትይዙ ብትጪ ዝም የሚለው አሁን ነው ነብሳውቃል በዛን ሰዓት ማንንም የማይፈልግም ከኔ ውጪ ያ ያ ነገር ችግር ስላለ ልጁን አዝዬ ሄድኩኝ ያሳየኋቸው ሲበላ አተሩ እንደቁሼ አብስዬ ደቁሼ ምን ብዬ ነው አንዳንዴ ደግሞ ምን ነው እኔ ጅንም ያመኛል አሁን ይሄም ይሄኛው ውጪ ሲጀመረኝ ይሄን ብቻ ነው ጀመረኝ እንዳለርጂክ አርጎ አሁን ሽንት ጨርቁን ዘፈዝፈውና ሳሙና አስቀማቀኝ 15 ቀን ይቀመጣል መዘፍዘፍ ያለ ይሸት የለ ይሸታል እሱን እንግዲህ እኔው ራሴ ገብቼ ነው መጣመዘሰው አሁን ከዚህ እዚህ እየዘለለ ከዚህ እዚህ እየዘለለ አሁን እቺ ብቻ ነች እንጂ ይሄ እንዳለ አሁን ልብስ ሳጥብ ይመግላል እና ካንዲም ለቴ ማከም ቤትም ሄጄ ታይቶ ነበር የልብስ የሽንት ጨርቅ ያለርጂክ ነው ስለዚህ ውሃ መቀነስ አለብሽ አለ ሁሌ ቀና ይሞላ እንዶትም ቢሆን እጅ ይበላልኩ እንደምን እጄ እየራሳ ነው ቀጣል ተሸክሜ ነው የሆነው ሽጬ ነው ድውርም ካገኘ ድውራለሁ ግን ሁሌ በቀጣል ደግሞ ሰውነታችን አይችልም አሁን እሱ ምን ያስፈልቀው መሰለሽ ሳሙና ይሄ እንዳለ ሽንት ብቻ ነው ይሄ ተሰጣው ሽንት ብቻ ነው ሽንቱ ዳይፐሩ እኔ ይመስለኛል ጥጥ የለውም ነው ምንም አንዴ ሽንቱት ከሱሪው አልፎ ከዛ አልፎ ቀሚሴን አልፎ ታፋይ ላይ ነው ያለው እኔ እንግዲህ ሽንቱ ምን ይትልቅም ስለሆነ ይሆን አላቀም እንዶ ሹዋካል አንዴ ብቻ ከሸና በቃ አውጥተሽ መጣል ብቻ ነው ያሽታው ያው ከድሜ ማቋየ በቃ ምን ያህል ዳይፐር ይፈጀጓቸው አልገን እኔ 3 ማራተም ነው መቀየረው ለምን ሽንቱ አትገቢ አንዴ ከሸና ሱራሱ ያቆነጣንጣዋል ዳይፐር ካገኘው ዳይፐሩን አረጋለሁ ዳይፐር ካልተገኘ የዚ ያልጋ ልብስ አለ የዚ ሰው የለሊ ልብስ ብሎ ሁለት ሰጠኝ ከዛ ሲያቀጣኝ ክረምት ላይ የዛሬ አመት ሁለቱን ቀደድኩት ግን አይመጥም ለስላሴ ግን አለው የዚ ያለ ሱናጣ ጥብ ያስቀምጥና ዳይፐር ሳገኝ ይሄኛውና ጥብ ያስቀምጣለሁ ሰዓት አሲብስ የታጠበቻውን አውጥቼ ላስቲክ አለው ምናለው በላስቲኩ አርጌ ቋጥራላታለሁ እኔ ያው የምለው ነገር ቢኖር እስካሁን ድረስ አነሰበዛ አለለም አሳድጎታል በቤተ ክርስቲያን እድሜ ለሳቸው ለአባታችን እድሜና ጤና ይስጣቸው መድኃኔዓለም ያቆይልን ለሁላችንም በዚህ ዙሪያ ሌላም የሚረዱት ስለሚኖር እሱ በረከቱን ይስጣቸውና መድኃኔዓለም እድሜ ጤና ሰጥቷቸው የሰማይ ዋጋ የነብሷ ጋር ያርግልን ለኔ 300 ብር እኮ አይደርስም በ20 ቀን አንተ ተሚቸግሩኛል ያለው ተበድሮ ነው ብዙ ጊዜ የሚሰጠኝ ብዙ ጊዜ ተበድሮ ነው የሚሰጠኝ እና ምን ነው ሲለኝ አረ ቤቱ ጨለማ ነው ግራ ገብቶኛል ካልኩት ያቺን አምጥቼ እንጀራ ምናምን ገዛስቼ ዘይቷ ምን አናርግ እንጀራ አቶ ምን አይችልም የኖሩ እንጀራ ነው ፓስታ ይበላል ሩዝ ይበላል እኔ ዳይፐሩንና ቢቻል ጤፍ ቢያደርጉልኝ ሌላውን ደግሞ ተራሩጬ እግዚአብሔር ያውቃል ወይ እናት ወይ እህት ስለሌለኝ ጥየው እንዳልሄድ ሰው ስላጣሁኝ ነው እንጂ መስራት ይችላል ግን ከዚህ በኋላ አሁን እንደው በትንሽ በትልቁ ጉልበት ያልቋል አሁንም አቅምም አላገኘው ግን በሽተኛ ሆኗል ይሄው እንደዚህ ተያይዘን ነው ቁጭ ምን ነው ሲበላም ሲጫወትም እኔ ላይ ነው አየርም ያገኘው ባገር ደና ጤፉ ሳይቀጥል 5 ኪሎ ሆነ 7 ኪሎ ያችን 300 ብር ላይ 200 ብር ጨምሬ አስፈጭቼ 1 ኪሎ ሹራ አርጌ ያችን ዶክዮ ምን ነው ይበላል አሁን ግን ጤፎ 110 እየገባ 105 120 ብር ነው የሚገባው ዘይት ቢሆን ስኳር ያስፈልጋል ሌላ እንደሆነ የምለው ነገር ቢኖር እሳቸው ብቻ ባይቸገሩ አንያም ለነፍሴ ብሎ እግዚአብሔር እንደው ፈጣሪውን ይፈራ አንድ ሰው ለነፍሴ እንደው ለምስክር ይሆነኛል ብሎ ሰው አንድ ሰው እንደው እንደ ባለ ስልጣን ትንሽ የተሻለ
ساتشو مرتاني كماس تكر بقول دو مليلا ونقا دادا ميدفن اللي باقي بازيلي يهنو يملاو النقر بزا باي بهت النت بميلا قبزي برسم عملك تالي كزاوتي بدام نمام مسكن أبابا اللي نوت سلام نيني دانا نوت إزقابيري مسكن نقو ودا جوت آفا أيني كتفا هايا عراتا يا سوستمتنا إزقي ألقلاي قريتشين ببرا ماني مستواشي اللم ماني من متأيك اللم إزي ألقلاي نيني كذابوالا ماني ننقر ماني ننقر وطلاكم ماتو إزي ماتونا منونك مونينينا والون إندازا عممكو أيني اللي مي بالي جنتك زي بقام سامتين وأيني إندازا وني ألقلاي قرالكو سلو اندازان دان نانتي اونو نيان ردالي لما رداتين او مطار هالو اشي ازغابير استرلي نيال كوتين مطونا يو رداتا جمارو لنجي كزا ودي اون سن تمت اندواني رساو جنگلاتي لكده لام كزا ودي اي ردو نيان ني كبك كبو ني بسو سايك ار بر سايك ار يا مطوني كموتي يادانو ني نو ይጠይቁኛ እግዚአብሔር ስጦቴ ዝመጣችሁ ይባረካችሁ ዝመጣችሁ የኔ ደረሳ ይድረሳችሁ ሆኖም ምን አይነት መልእክት አስተላልፋሉ መልእክት የው እግዚአብሔር ስጦቴ ዝመጣችሁ የው እነሱ ደግነቱ ነው ኮሮ ምረደውኝ እዚህ አልጋ ላይ የሚሰጡኝ የው እነሱ የሚሰጡት ገዘብ አሁን ምንም አይገዛም ምንም አመጣም ሹንኩርት ዛሬ 100 ብር ነው 100 ምናምን ብር ነው ያው በነፍስ በነሱ ነው ቆአለ አሁን ምዝጋብየር ስቶት ምዝቶት እንደው ከዚህ ላይ ጨምሮ ቢደግፉኝ ደስ ለኛ አልማለት ነው መስ እዝጋብየር ስጥልኝ እዝመስጣቸው ተባረኩ ያኑራቸው እንደዛ የዳህ አምላክ ሆናቸው ይቆዩ ነው ማለት ደዚህ ሊሆን የቻለበት ምክንያት በጣኔነቱ ወደቀ አሁን ማን ይያረዶት ነው አባ ገብርኤል እስከን ይስተቸው ያቆይልኝ ያው ወር ወር ያላቸው ይስተቱና ምን ይያረዶት ነው ብር ይረዱኛል 300 አንቺ ተውስተቱኛ እያመጡ ይስተቱኛ በይ ወር ወር ማደን ይስተቸው አገኙትን ይስተቱና ለነፍሳቸው ብለው የሚበላ የለውም ያው እዚች እዚች ላይ ተንጠልጥሎ ነው የምተኝተው ያገኘነው እዚች ላይ ነው የምንሰጠው ሌላ ነገር የለም ምንም የለም ልብስ የሚለብስ የሚበላ ለጎሮሮ ለነፍሳችሁ ይሆናል አሁን ተነስቼ እንፋቀቃል እንጂ መቆም የለም እንፋቀቃል ማህበር ምናምን የሚረዱት ሌላ ምንም የለም ማህበር ምን ማህበር አለኝ ማህበር የለኝም በቃ ማህበሬ እሳቸው ናቸው ማህበሬ አባ ገብረ መስቀል ናቸው እኔ ስም ሙሉነሽ መላኩ እባላለሁ በምን በምንድን ነው የሚያግዙት ማህበሩ እኔ እሳቸው ሲኖሩ ነው 7 አመት እኔ እንጀራ ለኔ መድኃኒት እንኳን እኮ ተቆጥሞም ቢሆን ይዋጣል እኔ ግን ለ7 አመት እንጀራ ያማረኝ ምንም ነገር ሳይኖረኝ ግማሽ ዳቦ እንደ ድሮ ተራርጬ ሰርቼ ነግጄ አላገኘም እሳቸው ደርሶልኝ እግዚአብሔር ይስጣቸው እድሜ ይስጣቸው የኢትዮጵያን ሰዎችም እግዚአብሔር ይስጣቸው አሁን ከዛ ከ7 አመት በኋላ ያው ይሰጡኛል እንጀራን ገዝቼ በስራቱ ከሰለን ገዝቼ መጀም ተመስገን ነው ተመስገን አሁን ትንሽ የቤት ነው አሁን ተንደና ነኝ እግዚአብሔር እድሜ ይስጣችሁ እድሜ ይስጣችሁ ሁሉም ክፉ አንካችሁ እናንተ ሁላችሁም ተባብራችሁ እንድምትረዱኝ እንቅፋት አንካብኝ ኢትዮጵያ ሰው ማን አስተማመኝ እኔኮ ለይቶልኛል ጀርባዬን ነው የመጣኝ መኪና እዚህ መስጊዱ ጋር አሁን ማንም ሰው ይደረሰልኝ የለም እኔ ያሳከመኝ ለ ተከረከረልኝ ሰው የለም እኔ በጠባሉና በክዳነ ብረት ጠበልና በመዳና ለም ጣናውጥቼ እየተጠመኩን ዛሬ መናገርም ቻልኩ በፊት አፌ እየተዛነፈ መናገር አልችልም አይኔ መጨፈን አልችልም ሰው ነኝና ሳልበላም ውዬ አላድርም አንድ ቀን ባድር አንድ በሁለት ቀን ይጥለኛል ወደ ኋላ ነው የሚጥለኝ ኪኔ ወደ ኋላ ስለጣለኝ ያው በልቼ ብዙም አልበላ ብዙ በልቼም አልችልም ይከብደኝ ለለትም አገኛትም ቀምሳትን ቢረዱኝ ደስ ይለኛል የባታይ ማበርም እሳቸውም እድሜ ይስጥልኝ ኢትዮጵያን ሰላም ያርግልን ሁሉንም እኔ
انقفاتا انكابني يتوبيان سو انقفاتا انكابني هون ايو اسران دامتي نو طري 21 كنو يغچني زي افنچ ور سيمتا ايو ما ناستاممني يتوبيا سون وطچي غبچي አሁን አይኔን እንደረበረ ጧት ጧት ደም የፈሰሰብኝ ባይኔና በጆሬ እናቴ ለች ሞተችብኝ ወዳውኑ ሞተችብኝ ይሻላል እታይ ምላይ ሰው የለም አሁን ጧት ጧት ልቤን ይነሳኛል ምን ይጮብኛል አሁን እግዚአብሔር ይመስገን ደህና ነኝ አሜን እኔና ስሜ አግዳው አቢ ይባላል እግሬ ነው በቃ ሲይዘኝም 8 አመቴ ነው ባለጊነቴን እዙ እየሰራሁ እዙ እየገባሁ ሀገር ቤትም ገብቼ መጣለሁ እዙ ስራ እየሰራሁ ነበር ተነ ባለቤቴ እዙ መልካ ኖርኩ አንዱ ለኛ በረዙ ያለው ተልጆቼ ጋር ኖር ነበር እየሰራሁ ነበር በክራይ ከፍዬ ነበር መስተዳደረው እሾም ሰራው ገርፈም ጋር እየገረፈ ነው መስተዳደር ነበር ከዛ ይዞ በቃ ሀገር ቤት ገብቼ ስመጣ የግሬን መደን ዘዝ ጀመረ ያግሬን እየሸመቀቀኝ ሄደ ኪን 8 አመት አንድ አመት ተባለ ሄጀ ስከር በቃ በዛ ሻላ ላይ በከዘራ ምህርት ጀመረ ደሞ ተመስረሙ ዛ ደሞ ጣለኝ በቃ ነው አንዱ አመት ግን በከዘራ ሞክር ያለሁ ከዛ ተመለሰብኝ አሁን ሲሸራውስ ቀረው በቃ ተዛ ዘዛው ሲቀመጥ በቃ ማነሳት ማልክ ሆንኩ ልጆች ማልክ ለኛሉ ገና ሆኑ በቃ ዘው ሸራ ተደብቼ እኖራለሁ በቃ ጧፍም እየሸኩ ነበር ሲያደረዛ ሸራው ስጦኝ ያዘነ ዘይ ገዛኛል በቃ ዘው መንገሩ ላይ የሆኖርኩ ተዛ ደሞ ኪሜት አገኘው አሁን ዘጋር በወንቸር ያለው ተኔ ቤትም ተዝቀደም ወንቸር ነበር ተብይ ባላሽብኝ እዙ አስፈቅዬ ዘን እንደ ተናገርኩ ለድርጅቱ እዙ ጋር መጥቼ ሳገኛቸው ነገርኳቸው እናስመጣልን አሉኝ እናስመጡልኝ ቤት ቀረቸም ነበር እንደውም ይሄ ደረጃው ዝጋ ቤቱ አሸግሮኝ መግባት መውጫት አይመቸኝ ነበር በግድ ነበር መቀመጥ በቃ ቤትም ቀረቸ ነበር ይሄንን ከራስ መጥቶልኝ እርዳታ የተባበሩ ነው ፊቱንም ዘጋሙኝ ሸራው ጋሙኝ እየረዱ ነበር በእነሱ ነው ያለው ታውን ግን አኪም ቤት በቃ ሊያሳከመኝም የልጁ ድርጅት ይዞኝ ሄደ ጨርቆስ ድረስ ይቆረጥ ተባልኩ ይሄ ግራግር ይቆረጥ ተባልኩ በቃ ያልቆረጥ መቃ ነው ተልጆች ጋር ምን አባቱ ማልቆረጥ ነው ቁጭ ብለን የተልጆች ጋር ነው ምን ምን እንደሆነ በቃ አልኩና ቁጥር በቃ ተቾ መጣ በቃ ከምን ነው ተቆረጥ እና ይወስሉ በቃ ለመቆረጥ ፈርሙ ሲሏቸው በቃ ሷም ለፈርም ስትባለውቴ አልቆረም በቃ ያልፈርም አልኩና ወጣው በቃ ታኪም ቤት ውስጥ መጣው ቀረው በቃ ዛሽራ ውስጥ እንደተቀመጥኩ ከአምስት አመት ተሽራ ውስጥ ተቀመጥኩ ከዛ መልካ ምን አናውን ባለፈው አንዝጋ ቤት የሰጡኝ አምስት ወተሰቦኝ ሶስት ልጅ ናቸው ያሉኝ አምስተኛ ክፍል ልጅ ያለ ተሸላሚ ጎበዝ ልጅ ያለ አንዱ ምህ ተንሽ ነው እዚህ ጋር አንዱ ትልቁ ልጅ በጣም ተሸላሚ ነው እንደው ሲጀመር በቃ እነዚህ ጋዝ ልጅ ሲናገሩኝ በቃ ልጅ ለምን አይተነ ግቢ ውስጥ በቃ ምንስ በቃ ልጅ ወንዴ ልብ ይገብቸው ጥቂት እንደ ልብ ያለ አለውጣ ሽንት ቤት ሲሩ በድንጋይ እንደመቷቸው በኩርኩ እንደቆ ነው እንደ ጋንደ ኮረኮማቸው አጉር ውስጥ ገብቼ ሰቀት ውስጥ ነው ያለሁት አሁን ተታመምኩ እንደዙ መንገራው ትሄድ ያቦም ያዘነ የሰጠኛ እንደዙ መንገራይ በቃ እንደዙ ተቀምጨው እየ ነው መገበው በቃ ይሄ ነው በቃ ስንም የግድ ጧት ያወጡኛል ሰው ታገኘው ወጣለሁ ሰው ታላገኘውም አለውጣም ውዬ በቃ እንደዙ መገበው በቃ ሻራ ውስጥ ሞሪ ሰጥኛል አመት ይሰጥኛል መርድም ሲባል ዛ ጊዜ በሬም ለኛ ለአመት ባልም ያረዱ ያባይ ሰጥተው ነበር ማከፋፍለው ለአመት ባል ትምህርት ቤት ውስጥ አሳርደው ዶሮም ደግሞ እንደዚህ ደግሞ አመት ባል ሲመጣ እንደም ይሄውን እየወሰደ ነው ዱቄት እንወስዳለን ዘይት እንወስዳለን ብርም ደግሞ እንደዚህ አመተው እየሰጡኝ ነው አሁንም ይሰጡኛል ወንቸርም ለራሳቸው አስመጡልኝ በአንድ ቀን ነግራቸው ቆይ አስመጣ ቆይ ሲነግር ላሉ አሉኝ አስመጡልኝ አሁን ደግሞ መልሶ ደግሞ መነገጃ ደግሞ እንደዚህ ደግሞ 4000 ብር ደግሞ ስራ በጧፍም ተሰራህ ብሎ ደግሞ 4000 ብር ደግሞ ሰጥተውኛል ይሄው ድጋፍ ወርወር ደግሞ አሁን ደግሞ 300 ብርም እየሰጡ ዱቄትም ይሄ በሶም ስኳርም ሳሙናውንም እየሰጡኝው አለው በእነሱ ማህበሩ በጣም እየሰፋ ቢሄድ ደስ ይለኛል ግን በቃ እነሱን ለሚረዳ ሰው በጣም ለኛ ለነሱ አስቦ ይሄን ለመርዳት የቻሉት እነሱም ድጋፍ ሲያገኙ ነው ማህበሩ በጣም እየሰፋ ቢሄድ ደስ ይለኛል ለኛው ነው ለዲሃ ነው ትሪያቶም ይገኘው ማለት ነው እግዚአብሔር ይስጥልን ማህበራቱን ሰፋ ያርግልን ዲሃ ነብረቱ ሁላችሁም ደግሞ እናንተንም ሰላም አርጋ ሁላችንም አግራችን ሰላም ይሁን ዋናው ሰላም ሲሆን አገር እናንተ እንደ ተባበራችሁ ደግሞ እግዚአብሔርም ክዳነ ብረት ተጠብቃችሁ እናንተንም ወላችሁ ግቡልን ስሙት ማን ይባላል በሰልፎይ ምንዳ ተታመምኩ 16 አመት ሆነኛል በማህመሩ መረዳ ከጀመርኩ 7 አመት ሆነኛል 300 ብር ሳሙናም ሲመጣ ስኳርም በሱም ሰጥኛል እና ደግሞ ምግብ አንዳንድ ጊዜ በአመት ባለ እንደ ምግብ ነገር ያረጉ ያመጣሉ እሷ ያው እሷ አሳለች አይደል እኮ ይሄ ቢጃማ ነው ይሄ ሹራብ ነው እሺ ይሄ ትራስ ነው እሺ ይሄ 300 ብሮት ነው እሺ 300 እሺ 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 እግዚአብሔር ይስጥልኝ እድሜ ይስጥልኝ አድሜ ይስጥልኝ ለሁላችሁም ለሳቸውም እድሜ ይስጥልኝ እግዚአብሔር ይስጥልኝ ስሙት ማን ይባላል
አረጋኝ ጎንቺ በ98 ነው ወደቁት በምን ምክንያት ይሄን ደም ብዛት ነው አሉ ወይ ታለኝ እዚሁ ቁጭ ብዬ ታረኝ በቃ እንደዚህ ነንም እንዲሁ ተዚህ ወደ አይሰራም በታመምኩ በሁለት አመቴ ነሄድኩት ያችን ሰጡኛለች 300 ብር በሶ ሳሙና አልፎ አልፎ እና ያንኑክ ሰጡኛ ሽግሪ ይህን ተዚህ ወደ ቅርታል ይቹ በአንድ እጄ ነው መንቀሳቀስ አይችል ጎርሽ ሰው አያጎርሰኝም ትሰጡኛችን አፍ ያደርጋል ተዚያ ወደ ተጠቅም ውጭ ነኝ ደም ብዛት ስኳር ነርብ ነው በሽታ ያው ቦርበሩ መድኃኒት ሰጡኛ ኑሮ እንዲህ አለ ሆነ የባሰው ነው ምናርክ ታገር የመጣ ነው ምናርክ እሺ እግዚአብሔር ይስጥ እሺ ይሄ ሶሪ ነው እሺ እሺ ጃኬት እሺ ቀሚስ እሺ እግዚአብሔር ይስጥ አስተዋሽ አሳለ እሺ እግዚአብሔር ይስጥ እሺ እግዚአብሔር ይስጥ ለሰጪ ይስጥልኝ ጌታ ማስተዋሽ አስተዋውስልኝ እኔ አቅም የለኝም ጉልበት የለኝም አቅሙ እንደሃን ያለም መድሃን ያለም ይስጥልኝ እንሽስ ቆባት ወልደ ጊዮርጊስ ድሮም አቃቸዋለሁ ይደግፉኛል አሁን በዛ የተነሳ ደግሞ አሁን ይኸውና እና ይጦሩኛል ብር ይሰጡኛል በወር በወር በዘረ በሶ ስኳር ልብስም ሁለት ልብስ አለኝ አሁን እሳቸው የሰጡኝ ሙሉ ልብስ አለኝ ምንም አላሳጡኝ እናቴ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ አሁንም ቢሆን ልጆቹንም እሳቸውንም ያቆይልኝ እግዚአብሔር ይስጥልኝ ስሞትን ያስተዋውቁልኝ ሚካኤል አለሙ አሁን በእንደዚህ አይነት ሁኔታ የሚገኙት በምን ምክንያት ነው በራራሽ ነው ባታዊ እግዚአብሔር ይመስገን በር በሶ ሁሉ ነገር በቃ ሁሉ ከንቱ ዓለም ጠፊ ነው ጌታ ቸር ነው አመሰግናለሁ እግዚአብሔር ይስጥልኝ ብሩኩን ስሜ ማርያም ወርቅ ያጋጠመኝ እኔ ያው የግል ስራ ብዙ ስራ ሰርቻለሁ ከዛም አልፎ እወጣለሁ ገባለሁ በቃ በጤነኛ ነኝ አብሮኝ እንኳን ያለ ሰው ሲራመድ ቀስ በይ ተራመጅ ነው የሚለኝ ግን ከበስተጀርባ የሚመጣውን አታቂውም እግሬ ላይ ነው ክሬ ላይ ልቆም ስል የግድ ተንጠራርቼ ነው በቃ ህክምናው ጤና ጣቢያ ስከታተል አዩ እነሱም ምንም ነገር የለም እዚህ ጋር ምናልባት የደም ስር የተቆጣጠረ ካለ ብለው አዩ ምንም ነገር የለም እኛ እንጻፍልሽ አሉኝ አቤት ሆስፒታል ጻፉልኝ ከአቤት ሆስፒታል ደግሞ እንደገና ለጳውሎስ ኤምአርአይ ተሰራልኝ ዲስክ መንሸራተት ነው የሚያሳየው አሉ ከዛ ያኔ እናታችን ነበረች በህይወት ከዛ በቃ እንደውም እሷ አብራኝ እየሄደች እኔም ደገፍ እያልኳት ከዛ እሷ ስትሞት ነው በቃ እኔ በጣም ሊጫጫነኝ የቻለውና ነው ይሄ ነው በቃ እንግዲህ ከማህበሩ የተገናኘሁት ያው አካል ጉዳተኛ ተብዬ ያው በዛ ነው በወርወር እየመጡ የገንዘብ እርዳታ 300 ብር ይረድኛል እንደ በሱ አይነት ይረዳሉ በ20 ቀንም ሆነ በ15 ቀንም ወርም ባይሞላ ግዴታ መጣ ብለው ቁጭ ብለው ጠይቀው እንዴት ነሽ ብለውኝ እንዴት ሰነበሽ ብለው ምን ላይ ነሽ አሁን ያለሽ ብለውኝ ጠይቀውኝ ይሄዳሉ ማህበሩ እንዲስፋፋም ፈልገው ለእንደዚህ አይነት አካል ጉዳተኛ ለእንደዚህ አይነት ችግር ላለበት ሰው እንደዚህ አድርገው ለረዱት ሁሉ እግዚአብሔር በቃ ማህበሩን ያስፋልን ነው የሚለው ነው ማለት እና ያሉትንም ሰዎች ለእንደዚህ አይነት የሚተባበሩትን እንደናንተ አይነቶችን የምትመጡን አይታርጋችሁ የምትጠይቁትን ጤናችሁን እድሜ ይስጣችሁ ነው ማለት ስሞት ማን ይባላል አወዘኔ ደጀነ ምንድነው ማሞት እኔ ኩላሊት ነው መጀመሪያ ያመመኝ ሪህም አለ እና በጣም ትደክመኝ በዚህ በኩል ነው ውሃ ሆኝ ፈሰሰም የሚለው የሚዝለው ምን ያህል ጊዜ ሆነት ከታመሙ ያመመኝ ታስ 15 አመት በላይ ይሆናል እንደዚህ መብየ ጫርቃ ጫርቁ ነው እንደ ፍራሽ ያረኩት ይሄው እቺን ያለቀች እንትን ነች ወገቤ ኩላሊቱ ውሃ ጠጪ ሲሉኝ አይጠጣልኝም
ቢያንስ የወርጨው ባልቼ አንድ ኩባያ ሁለት ኩባያ በጣጣ ነው ታልጣጣሽ ያስጎነብስሻል ለዛ ነው አሉኝ ሰዎች ሪህም አለ ልብ ድካምም አለ ስንት ነው የበሽታ እንትን ሞጃ ነኝ የተረዳሁት ብር ተረድቻለሁ በሶም ተረድቻለሁ ብርም ተረድቻለሁ ኳርም ልብስም ተረድቻለሁ እግዚአብሔር ይስጥልኝ እምለብሰውም የለኝ እምጎርሰውም የለኝ ልጅ የለኝም እኔ ብቸኛ ነኝ እነሱ ላይ ነው ለነፍሴ ብለው አስጠግተውኝ ቁጭ ያልኩት ለነፍሴ ብለው እንደመጣሁ አይን ህክምና መጣሁ ቀረሁ በቃ እሺ ይኸው 300 ብር እሺ እኔ እናት ይኑሩልን ይኸው ወርቃማ ሁኑልን እናንተም ሁላችሁም ጤና ለመርዳት ሰው ለመርዳት እናንተም ለመርዳት ያብቃችሁ ማዬ ከበደ እናቴ ደግሞ አረጋሽ አየለ አሁን ተዚህ ተጓሮ እንዴ ልምጣ እግሬ ነው አያስከደኝም በቃ ችግሬ እግሬ ነው እናት ታማ አልጋ ላይ ከቆዩ ምን ያህል ጊዜ ሆናል እናቴ ተጣመመች 5 አመቷ ነው ነርቭ በሽታ ደም ግፊት በቃ አጣጠለኝ ሰውነቴን አቃጠለኝ ትላለች እግሬን ቆረጣጠመኝ እግሬ በቃ ወለቀ በቃ እግሬ ሊረግፍ ነው ምናም በቃ ትላለች በቃ ጤና የላትም ነርቡን በቃ ፋታ ሜላት እህቶችን ሲመጡ እንደማያወት ነው በቃ ምንም ፋታ የላትም አትወርድም በትወርድም በቃ እንደለሽንቷ ፎቀቅብላ ትወርድ እንደሆነ እንጂ ተዛ ወደ ወጭ ምናም በቃ ይሄው እንደምታያት ነው እንደምሁላችሁ እንደምታ አግሯ ብቻ በቃ እንደ ነርቡ ይሁንን ያላቀም ፋታ የለው በማህበሩ መረዳት ከጀመሩ ምን ያህል ጊዜ ሆነ ቆይቻለሁ ተስራ መበላ ያለ ብር ሰ 300 ብር በወር ሰጡናል ሳሙና በሶ ስኳር ያመጡልናል እሺ እግዚአብሔር ይስጥልን እሺ እድሜ ይስጥልን እናት ያኑርልን እሺ በጣም አመሰግናለሁ በእድሜ በጤና ያኑርልን የብረት ምሰሶ ያርጋቸው እናት በጣም እናመሰግናለን እሺ እሺ እግዚአብሔር ይስጥልን በጣም አመሰግናለሁ ጤናውን ይስጣቸው እኔ ለሳቸው ቃል ያንሰኛል ለምስጋና ወዳዋላ ይሉም ላላቸው ነገር እግዚአብሔር ይስጥልን አመሰግናለሁ እሺ እግዚአብሔር ይስጥልን እግዚአብሔር ይስጥልን አመሰግናለሁ በጣም አመሰግናለሁ አበራሽ ከበደ ባለው መታመም ከጀመርኩ 97 ነው እኔ እግሬ ብቻ ነው የሚያመኝ እግሬንም የሚያመኝ እግሬ ስሜት ደግሞ ሰውነቴ በሙሉ ያደካክማል በዚህ ማህበር መረዳት ከጀመርኩ እኔ 4 አመት ሆኖኛል ማህበሩ በሶ ስኳር ሳሙና ብር 300 ብር እንትቶ ይሰጡና እግዚአብሔር ይስጣቸው የሚቻል ከሆነ እኔ ቤት ነው ችግሬ እሺ እግዚአብሔር ይስጥልን አመሰግናለሁ እድሜና ጤና ይስጥልን ኑሩልን አገራችንን ሰላም አርገንም ዳር ድንበራን ይጠብቅልን እግዚአብሔር ይስጣቸው እሳቸውም ዘላለም ያኑራቸው እድሜና ጤና ይስጣቸው የተረሳነ ሰዎች ነው ያስታወሱን እግዚአብሔር ያስታውሳቸው የኔ ስም አበበሽ ገመች ታማው ነው ምን ሆነው ነው አሞኝ ነው አሞኝ ነው እንጂ በፊትማ ምንም አልልም ጉልበቴን ሆዴን ወገቤን እኔናት በቁሚና ያልተኛ ብዬኔ ብትሬን ይዤ ወደ ውጭ ገባለሁ ወጣለሁ ማህበሩን ምን ያቁታል ማህበሩን 300 ይሰጡኛል በሷ አይቀራቸውም እንጀራ አይቀራቸውም ምን አይቀራቸውም ይሄው ትራስ ደሞ መጣ ልብስ አይቀራቸውም ያው ቀሚሶች አሁን አንድ እቃ ሙሉ ነው ገላ ሳሙና የልብስ ሳሙና ሁሉም ያመጡልኛል በየወሩ ሰጡኛል እሰይ እናቴ ዘራቸው ይባረክ ኩፋይንካቸው ኪዳነ ምህረት ይጠብቅልኝ አስያሉ አየለ ወታደር ነበርኩ ተዛው 7 አመት ሞሉና ወጡ አላሽ ዋዳቦ ገባው ሰራ ነበር 31 አመት ሰርቼ ነጻ ቀረው ቀበና ሰራ ነበር ወደኩ ተሰበሩ አሁን ተዋሪ እኔ ሰዎች እንዲወጡና እንዲወንዶን ምንም የለምን ማሉና ለባታ ነገሯቸው መሰለኝ ከዚያ ምክንያት ተገናኘን 3 አመት ያል ተጠቀሙ የገላ ሳሙና ስኳር በሶ ነበር እንዳንዴ ደግሞ እንዲበርበሬም መጥቷል ይሩ ጓደኞች ይሰጡኛል ጾመን ያላሳደሩኝ እሱም ጾመን ያላሳደሩኝ ሽሮ ሰርች ነው ወራውን ሰው ይለኝ ሽሮ ይልክልኛል ዘይት ይልክልኛል ያላካል እሺ እናቴ እግዚአብሔር ይስጥልኝ እድሜ ይስጥልኝ እድሜ ይስጥልኝ ተባረክ ይስጥልኝ እግዚአብሔር ይስጣችሁ እድሜ ይስጣችሁ ተባረክ እንጂ ይስጥልኝ እኔ ስሞ ድንቅ ዳሽ ገለቱ ጤናውት እንዴት ነው የሚያሞት ነገር ሰላም ነው
ዝምብለ ምንም ስራ የለም የምተኛ ነው ምንም ጤና ሰላም ነው ተመስገን አሁን ምንድነው የሚቸግሩት ማማ እኔ እኔ ችግር የለም ምንም ችግር የለም ችግር የለም ከልጄም አለ እናንተም አለ እኔ ችግር የለም ተመስገን ጤናም አለ ጤናው ሰላም ነው ወጥቼ እንገባለን ዘመዶችም አለ ጎረቤቱን ያዝማማቸው ይኖራል ተመስገን እሺ መድኃኔዓለም ገብርኤል እመቤቴ ስላሴ እዝሜ ስጠኝ ተባረኩ እጅ ወርቅ ይሆናል በዘመዱም ሁሉም ያዝማማችሁ በጤና ኖሮች ረብ ስን ያከኙ መድኃኔዓለም ገብርኤል ስን ያከኙ ፈያነ ጋቦባ አገላ አለሚን ኬሰን ቡርቃ ሀታው ፈያን ኬሰን ጤናን ኬሰን አለሚያታው ቦባ አገላ ረፋ ደመቃጥናን ኬሰን አጉድት ጉዳን ኬሰን አብሉ አኖርተኛዳ አኑፈተ ስንታ ኦ አናሰፍተን ጋሪ ሀታው ድርበ ስን ያከኙ መድኑ ጌታ ጉዳን አላሚ ድርበ ስን ያከን አዱና ድርበ ስን ያከን በረካ ቦባ አገላ ረፋ ደመቃ ሀምቢኬ ሰነባታው ባለገራን ከሰምብዬ ያታው እንግዲህ እንደ አቀመሳ አምስጣት ባሶ ሰጣታል ብር 300 ምናምን ብር በየወሩ ሰጣታል ሌላም ነገር ደሞ እንደ አንድ አንዴ መጥቶ ሰጣታ ሴቶቹ ነን እንኳን ብዙ ጊዜ ቤት አሉልም ዘይት ሽንኩርት ምናምን ደሞ ዱቄት ሰጣታ ደሞ ቀበሌ ውስጥ እና ታመጣ እኔ እጄ አመጣለሁኝ እና ዳታ እሳቸው ዳታቸው እንግዲህ ማንንም ያቀል ካለ መስታለም ነው ባታዊን ልጆቻችንን ወደ ቤተክርስቲያን የመለሱ አሮንጋዴ ብጫን ያስለበሱ ነጠላ አጣፍተን መስቀልያ ሊበሱ የመጣ ነገር ይምጣ መስቀልያ ሊበሱ ክርስቲያን ቀኝ ነው ምን ጊዜም ክርስቲያን ግራ አይደለም ግራ የሰይጣን ነው ክርስቲያኖች ሆናችሁ ግራና ቀኝ ሊበሱ ግድ የለም ብሎ ክርስቲያንን ያስተማሩ ልጆቻችንን ወደ ቤተክርስቲያን የመለሱልን ናቸው ይሄ ማንንም ሰው ያቃል እርሜ ከጤና ይስጠልን አምላለ ስሙት ማን ይባላል የማይ በቀለች አሽጨናቂ እማማ ከመጀመሩ ነው ምን ሆነው ነው ቤት የገቡት የቀሩት እንትን ደምሽና ጨጓራሽ አልቋል ታብዬ ከቤተሰብ ጋር ነው የሚኖሩት ያለውት እዚህ ቤት ልጅ ትለቻ አጎቷ ነው እሷ እኔ ባዳ ስለሆን ዘመድ ስላለልኝ አስጠጉኝ ልጆችም ተለልሽ ዘመድም ስላለልሽ ብሎ አስጠግተውኝ ብዙ ጊዜ ብዙ አመት ተቀምጫለሁ እኔ አሻሮ ቆላለሁ ያሻሮ አጨሰ ገደለኝ እንጂ እና አይኔም ደከመ አሁን አይታየኝም የሚተዳደሩበት የገቢ ምንጮት ምንድነው ማን ነው ይረዳው ምን መተዳደሪያ ላይ ጣርቃን ሲሰጠኝ ነው አመበላው ጣርቃን ሲሰጠኛል ግን ለምን ብዬ ብለም አልኮናለ አይኔም አይታየኝም ጎረቤት ይሰጠኛል እነሱም ታላቸው ያስቀመጡኝ ሰዎች ይረዱኛል እንጀራ አይደለኝም ታልኳቸው ይሰጡኛል በቃ ለዚህ ልጆቹን አጣው ብቻውን ካሁን ምን ያህል ጊዜ ሆነት አረ ቆይቷል እኔ ያላቀውም ልጅ አሁን የበሽታ ይብሩና ሰሮኛል ታቅሜ ጋራ ተሰብሯል አይ አቅም የለኝም የሃይማኖት ዕቀት ማስፋፊያ ማህበርን ያቆታል ስኩ በሱ ይልኩልኛል ሽምብራም አይሆን በክረምት ላቆልኝ ወር ሰንሰሰሰሰሰ ይሰጣኛል ይሄ ይቸግረኛል ምን ምን እንደም ይቸግሮት እኔ ምሽክረኝ ሳሙና እና ያው ስኳር ነው ያው እንጀራ እንግዲህ ዱቄት አምጣ ይባል ችግር ነው አይደለም አው ሚቸግሮት ከሆነ ይናገሩ አው ዱቄት ነው እንግዲህ አው እንጀራ ገዝሶ አልበላም ያችን 5 ኪሎ ዱቄት ሆነች እሷ ልጅቱ ሳቆታ ነው ጎትልኛለች አሪያ ስላሴ ይባላሉ ዛሬ ደግሞ ለበዓል ብለው ዘይት ይዘውሉት መጣዋል እና እንዲሁም በየወሩ የሚላክሉት 300 ብር አሁን ይሰጣታል እሺ ወላሽ ግቡ ተባረኩ ሳቸውንም ያቆይልኝ ያቆያችሁ ጤነታችሁ ይስጣችሁ እናንተንም ያቆያችሁ ጤና ይሁናችሁ እኔም በጤና ለመብላት ያውቃኝ ልጆቼ ተባረኩ ያብር ይስጣችሁ ስሞተን እስቲ ስከና ቦታ ትንገሩ ተባብጭ ገደ ምን ያህል ጊዜ ሆነት ከታመሙ
كذابير ناو يمي أغنيوت بيردون ترونو بيجينو مياسبو عند زاي ميايون على ترون يايو يالون أهون تايالو هذا اللي منه جاي تايال غريب كوميم قلبتين يا مينيال إن تناسو ما كومو ما هديم كلا لا دلهم بتنينت عند زاي بيردون ترونو أدراشة تناو كو بيردون ترونو إسكزارة درس لرادونيم دمو كذابير بارك هجو نانتيني مانقدر غوي لكن كذابير ناو በእናንተ ተጠቅመው እነሱ ደሞ አሁን ገንዘብ ያላቸው እኛኛን ቢያዩን ጥሩ ነው መልካ ስለዚህ ዛሬ ደግሞ ያው በየወሩ የሚሰጡትን 300 ብርና አራያ ስላሴ ይባላሉ ለባል 1 ሊትር ዘይት ይዘውሉት መጣዋልና እርሱን ስጦታ ይቀበላሉ እግዚአብሔር ይስጣቸው እግዚአብሔር ይባርካቸው አሜን ጤንነታቸውን እግዚአብሔር ይባርከው አሜን ስሞትን እስከና አባቱት ይንገሩን እኔ የታገይ ሙላት ሞክሪያ በምን ምክንያት የታመሙት? ተጠራን ሽራቶይ ጧስራ ሴድ ወደኩ በቃ ከዛ ወዲህ እስራኤል ነብል የሃይማኖት ዕቀት ማስፋፊያ ማህበረውን ያቆታል? አቆአለ ከ2010 ጀምሮ እኔ ቀበሌ ሄጄ ዳህረኝ ገቢ የለኝ የልጆች እናት ነኝ መተዳደሪያ የለኝም እግሬ ወድቄ እንደዚህ ሆንኩ ይሄ መንገድ ስራ አሰራ እና ተጠራን ሽራቶኝ አሁን ምትቋቋምበት ብር የለኝም ልጆችን ማበላቸው የለም ስላቸው የቀበሌ እዛ ውስጥ ያለው አስተዳደር ወደ ባታዊ ማሩኝ መልካም ምንድን ነው እየተረዱ ያሉት እኔ ባታዊ ሲሚረዱኝ ብር በሶ ሶኳር ሳሙና የመሳሰሉት ነገር በየወሩ ይሰጡኛል አሁን የሚቸግሩት ነገር እንዲታገዙ የሚፈልጉት ነገር ምንድን ነው እኔ ቀለፍና ይበክረ በፊት እንኳን ልብስ ያጠብኩ ነበር በጎደለ የሞላው ኖሮ አሁን አቃተኝ ግሬ ይድርሰሰኝ መስራት አልቻልኩ በቃ ቤት ነው ቁጭምለው ያው ትልቋን የተሯሩጣ ከዛም ከዛም ብላ ይሄ ወንድየው መንታውን እየተሸከመ ኩልነት በቃ ከትምህርቱ መልስ ኩልነት እየተሸከመ የሚያስተዳድር እሱ አራያ ስላሴ የተባሉ አንድ አባት ሊለባል ብለው 1 ሊትር ዘይት ይዘውሉት መጣዋል በየወሩም ደግሞ የሚሰጡትን 300 ብር ይቀበላሉ እንቅፋት አይምታብኝ በቃ ይሄንን ነው ብለው አሜን እሳቸው ደግሞ ከእግዚአብሔር ጋር ያቆይልኝ አሜን እናንተም ያቆይልኝ ስሞትን እስከ አባቶት ይንገሩኝ ጓጓሽም ሸንቁት እንደዚህ የሆኑት እርጅና ነው ህመም አለ ጉልበቱ ጉልበቱ ነው ምን ያህል ጊዜ ሆኖት ከታመሙ ማማ? እሱዳ አራት አመት ጤና አለኝ። ልጆች የለውትም ማማ? አንድ አለ እዚህ ቤት ነው ምንም እንዲሁ ተንቀዋል የሚገባ ነው። ባታዊ ገብረ መስቀል እርሶን በምን በምን ያግዘውታል? ያው ይረዱኛል ምንም ችግር የለም። ብርም በሶም ያመጡልኛል። ለይተውኝ ያውቁም ይልኩልኛል ተመስገን። ይበቃኛል ይበቃኛል ይሁን በዚህ ጤና ይሁንስተኝ እችን ይሳይ መድኃኔዓለም ዛሬ እንግዲህ ያው ሌላ ጊዜ እንደሚያደርጉት በወር 300 ብር ይዘውሎት መጣዋል የወሩን እንዲሁም ደግሞ አራያ ስላሴ ይባላሉ የባል መዋያ 1 ሊትር ዘይት ይዘውሎት መጣዋል መድኃኔዓለም ተጠብቅልኝ ይላችሁ ግቡ ጤና ይስጣችሁ ዘራችሁ ይባረክ ጤና ይስጣገር ሰላም ይሁን ስሞትን እስከና አባቱት ይንገሩኝ ብዙ ወርቅ ታለ የጤንነት ሁኔታውት ምን ይመስላል ያመኛል ምንድነው የሚያሞት ጨጓራ ታይፎይድ ታይፈስ አለ ሚራዳውት ልጅ ቤተሰብ የለም ምን ልጅ የለኝም ምንም የለኝም ልጅም የለኝ ምን ሆኖ ነው አይነውት የሚያለቅስ ወብርሽ ነው አሁለቱ ይሄው ተጠፋት ላለው ያለሳል ዝም ብሎ የሃይማኖት ዕቀት ማስፋፊያ ማህበር እየተረዱ ያሉት ነገር ምንድነው በሱ 300 ፍራሽን ሰጥተውኛል ብርድ ልብስም ሰጥተውኛል ምን ያህል ጊዜ ሆኖት መርዳት እርሱን ከተጀመረ ቆይቻለሁ ምንድነው የሚቸግሩት እስቲ አሁን ቀለብም ቤቱም ነው የቸገረ በቃ ሁለቱ ልጅ የለኝም እኔ አምስት ሊሞቶብኛል ይሄ ነው ችግሬ
አሪያ ስላሴ የተባሉ አንድ አባት 1 ሊትር ዘይት ለባል ይዘውሉት መጥተዋል። እንዴ ደሞ በየወሩ የሚሰጡትን 300 ብር ይዘንሉት መጥተናል። ጤናችሁን ይስጠው። አሜን። ሁላችሁ ግቡ። እድሜ እንጀራ ይስጣችሁ። ስሜ በርቄ ሀብት ይባላል። የልጄ ስም ጻዳለው እንደሰል። ህመሟ ምን ይመስላል? እስቲ ዘርዘር አድርገሽ ንገሪኝ። ህመሟ ተወለደችበት ጀምሮ ነው ያው ልጅ ስለሆነች አላውቀውም። በብረት ተጎትታለች። 11 ቀን ሙቀ ክፍል ቆይታለች። ከዛ ስትወጣ በቃ ያለቀሰችው በ11 ቀን ነው። ከዛ ስትወጣ ነው ልጅ ናት ትሄዳለች እያልኩኝ ነበር። አይኗ ዞር ስለሚል ባይኗን በከታተል አይኗ ኦፕሬሽን ሲሉኝ እኔ አልችልም እንደዛ መሏ ከባድ ነው አልችልም ብዬ የአይኗን ተውኩት። እኔ አይኗ ብቻ ነበር የሚመስለኝ። አሁን ያደግሽ ስትመጣ የሱ ታወቀ ትመረመር ኦቲዝም ነው የሚሉኝ። አሁን እግዚአብሔር ይመስገን ከበፊቱ ለውጣለሁ። እጇን ይዣ ትንሽ እየሄደች ነው እና ማውራት እቴቴ አባባ እንጂ ሌላ ነገር የምትለው ነገር ለሙሃ ምናምን ትለኛለች። ወደ አስር ገብታለች። አሁን እኔ እና እሷ ብቻ ስለሆን ረዳት የለኝም ብቻዬን ነው በቤት ኪራይ። ድራይቨር ዋቂ ነው የምታደርገው ልጁ አይሆናትም። ስድስት ቁጥር የለም አምስት ነው አንዷ 90 ብር እየገዛሁኝ። ምን በምንድን ነው የምትተዳደሩ? እኔ ትንሽ እንትን እላለሁ ሰው ጋር እንትን እላለሁ። ምንም ነገር ስራ የለኝም። እሷ ነው ስራዬ። ምን ይችን ይዤ እንዴት አድርጌ እተዳደረዋለሁ? ረዳት ቢኖር አገኝሽውን ትሰሪያለሽ። ረዳት የለም እኔ እና እሷ ብቻ ነው። ምንም የምሰራው ነገር የለም። በቀን ሶስት ይሷጋው ጊዜ ምን እረሰራለሁ። የሃይማኖት ዕቀት ማስፋፊያ ማህበር ምንድን ነው እየረዳቸው ያለው? በር ይረዱኛል እና በሱም ይሰጡኛል። ትቸገሩን ነገር በዝርዝር አስረጅልን። ቸገሩ አንደኛ ቤት ኪራይ ነው። የምትበላ የለም። እኔ ምን ሰርቼ ነው? ለአመት ባል እንኳን ሰው ነው እግዚአብሔር ይስጣቸው። ሰው ነው ስጋውንም ገዝቶ ምንም አድርጎ በሰው ነው ያለሁት። ምን ሰርቼ እንትን እላለሁ? ምግብም ዳይፐርም ያስቸግራል። በጣም ችግር ነው። ለበዓል አርያ ስላሴ የሚባሉ አንድ አባት ዘይት ይዘውላችሁ መጥተዋል። እንዲሁም የወሩን 300 ብር ትቀበያለች። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ስሞትን ይገሩን። እስከ አባቶት ብዙነሽ ገመችው የጤንነቶት ሁኔታ ምን ይመስላል? ልቤንም ያመኛል። አይኔ ሁለቱም ኦፕሬሽን ነው እና ጨጓራዬን በጣም እና ቶንሲል ነው በቃ የማሚ። በምንድን ነው የሚተዳደሩት? መተዳደር የለኝም። የሰው ቤት ስራም ትቻለሁ። ቤተሰብ ልጅ እንዴት ነው? ቤተሰቦቼ ክፍለ ሀገር ናቸው እና በጋብቻ ነው የመጣሁት። ባለቤቴም በደርግ ጊዜ ነው። ከዛ ወዲህ ብቻዬን ትምህርት የለኝም ስራም የለኝም። በቃ በጥረት ነው። ልጆቼም ደህና ቦታ አልወደቁልኝም። አንደኛ ከኔ ጋር ልብስ እያጠበች አንድ ልጅ አላት እና ከኔ ጋር ያለች እሷ ናት። የሃይማኖት ዕቀት ማስፋፊያ ማህበር በየወሩ ይመጣሉ እነሱም ይጎበኙታል አይደል? እየተደረገ ያለውን ነገር እስቲ ያጫውቱናል። በሱ ገንዘብ 300 ብር ይመጣል። በዚህ ይቸገራለው ቢረዱኝ ቲመልክት ይንገሩልን። መቼም አንድ ሰው አንድ ነው ቢደግፉኝ እኔ አልጠላም። በወር 300 ብር የሚሰጡትን ይዘንሎት መጥተናል። እንዲሁም ደግሞ እሳቸው አርያ ስላሴ ይባላሉ። 1 ሊትር ዘይት ይዘውሎት መጥተዋል። እሱን ይቀበላሉ። ያው እንደዚሁ እየመጣችሁ ሰው ያፈቀኛል። እግዚአብሔር ይስጣችሁ። ሁላችሁ ግቡልኝ። ጤናችሁ ይስጣችሁ። ተመልካች አትጡ። ዘራችሁ አይጣ። ስሞት ማን ይባላል? ንጋቱ አዳዲ። የሚያግዙት የሚረዳውት አለ? አባታቸው ሞቶልኝ አራት ልጆቻችን ተንጠልጥለው ወልዶች አሁን ተመስቼ ለወጣ ስል አንዱ ልጅ አሁን ሞተዋል። ሁለቱም መታደረች። እማማ እኛ ተሸካሚ ሆነን አንተም ተሸካሚ ልኮኝ ነው አለኝ። ስለዚህ ጊዜ ቆይ ላግዛችሁ ላመድ አይዞት። 15 ዓመት ተሸከምኩ። 7 ዓመት የቀን ስራ ሰራሁ። አደ ወገኔ ተለየለ እና አሁን ዶሬ አሁን ነው እንጂ እንዲያለኝ ደህና ነኝ። ስምንት በሳሳድግ በንጠጦ ጫካ በአዲስ አበባ ተበገጥኩ። አንደኛ የባታዊ መማቀው ምን ምን ይረዳውታል? ባታዊ ገንዘብ ሁሉ ወደ ሳሙና የምንድነው በሶ ሁሉ ይረዱኛል። ምን ያህል ጊዜ ሆነ እንዴ ቆይቷል? ስለዚህ ዛሬ እንግዲህ በዓልን አስመልክተን አርያ ስላሴ የተባሉም አባት ዘይት 1 ሊትር ይዘውሉት መጥተዋል። እንዲሁም በየወሩ የሚሰጡትን 300 ብር ይዘንሉት መጥተናል። እኔ በጣም አመሰግናለሁ። ለይትም አመሰግናለሁ። እንኳን ቀደና እግዚአብሔር ይስጣችሁ። ማንም ደህና ሁኑልኝ። እናንተ ደህና ስኩ
ቀን ነው የማገኘው። ስሞትን እስከና አባቶት ይንገሩኝ ማማ። እቴቴ ተፈራ። ጤንነቱት ምን ይመስላል? ይመስገን ዛሬ በቆሎን ጨጓራ ነበር ምንም ጠበል ወይዴ ተሽለኛለሁ። ካመሙት ምን ያህል ጊዜው? ቆይቷል ግን በጠበል ምክንያት ድኛለሁ። እግዚአብሔር ይመስገን። የሚረዳውት ማን ነው? ከማን ጋር ነው የሚኖሩት ማማ? እሷ ያክስቴ ልጅ እሷ ነች ያስጠጋችኝ ይሄን የሰጠች ማለት። ልጅ ቤተሰብ ሌላ የለም? አዎ የለም። ባታዊ ምን ምንድን ነው የሚያግዙት? ብር ይሰጡኛል። ሳሙና ሁሉም ቁሳቁስ ይሰጡኛል። በሱም ይሰጡኛል። ምን ይሰጡኛል? እግዚአብሔር ይስጣቸው። የሚቸግሩት ነገር ምን እንደሆነ በዝርዝር ይንገሩ። ወጅህ ለሆድ ነው ሌላ ምንም አልፈልግም። ማማ እንግዲህ ያው ባራያ ስላሴ የተባሉ ዘይት ለበዓል ይዘውሉት መጥተዋል። ሌላ ደግሞ በየወሩ እንደተለመደው 300 ብር ዘንሉት መጥተናል። እግዚአብሔር ይስጣቸው እግዚአብሔር ይስጣቸው። ያንን እንደደገፉ እሱ ይደግፋቸው። ስሞት ማን ይባላል? ወንድሙ ገብሬ። ምንድን ነው ህመሙት? ቀድሞ ጦር አባል መከላከያ ነኝ። በደርግ ጊዜ ነው ሳገለግል የነበረው። አሁን በደርግ ጊዜ እያለሁ አስመራ ነበርኩ። አስመራ ድርቅ 83 ሲፈርስ በጥይት ተመታሁ። ባለቀ ጊዜ አሁን እዚህ ላይ ነበረ እንትን ብሎ ሐኪም ቤት ምናምንም ሲሄድ ይህን ነገር ህክምና አንችልም ምናምን ተብሎ ቆየሁ ብዙ ጊዜ። አሁን በስንት ከ2010 ወደዚህ እያመመኝ እርጅና እየመጣ ጉልበት እየቀነሰ ምናምን ሲሄድ ጥይቱ ውስጥ ነበረ። እያመመኝ ሲመጣ ጴጥሮስ ሄድኩና ህክምና ኦፕሬሽን ተደረጉ። ይህን ኦፕሬሽን ከሆንኩ በኋላ እዚህ ስሩን ነክቶታል መስሎኛል። ለእግሬ በቃ ታጥፎ እንደዚህ ወደ 2-3 ዓመት ምናምን ነው እዚህ ተኝቻለሁ። እዚህ ቤት ውስጥ 3 ዓመት ዳይፐር ደጅ አልወጣም ምናምን ትናለ። አሁን ከዚያ ቀስቀስ እያለ እንዲሆን አሁን መርገጥ ጀመርኩ። መንቀሳቀስ አሁን እችላለሁ፣ እግዚአብሔር ይመስገን። ውጭ መውጣትም እኔ እችላለሁ። በዚህ ነው የምኖረው። እንደ ምን ያህል ጊዜ ሆኖት ካመሙት አባባ? ከ2010 ጀምሮ ነው ያመሙት። አዎ በፊት እንደዚሁ እያለ ያም ጥይቱ እያለ ትንሽ ያገኘሁትን ስራ የቀን ስራ ምናምን ሰራ ነበር። አሁን ሰውነቴ እንግዲህ ኑሮ አንኩል እድሜ እየገፋ ሲሄድ ሰውነት እየተጎዳ ይሄዳል። ሰውነት እየተጎዳ ሲሄድ መቆርቆር ጀመረ፣ በቃ የማመም ጀመረ። አሁን በደንብ አያስረግጠኝ ቁጭ ማለት አልችልም። ቁጭ ስለ እንደዚህ ዘርግቼ ነው እንደዚህ የምሰበስበው እንጂ እንደዚህ መጥቼ ቁጭ ማለት አልችልም። ቤተሰብ ልጅ የለኝ። ቻላ የባታዊ ገብረ መስቀል ማህበር ያቋቋመው አቃጭዋል 300 ብር ወር ሰጥቷል። ምንድን ነው የሚቸገሩት? ችግሬ እንግዲህ የምታየው ይሄ ነው። መኝታ የሰው ቤት ነው የምኖረው። እዚህ ነው የምኖረው። ቤት የለኝም ምናምን የለኝም። የቀድሞ ጥሩ አባል ነኝ፣ የጦር ጉዳተኛ ነኝ። ከሰው ጋር ጥገኝነት ነው የማድረው። አንድ ከእነሱ በቃ ምንትን ብለ ከእነሱ የሚሰጡኝ ነው የምበላው። ሌላ ይህን ያክል ራሴ የማመጣው እንደምበላው ነገር የለኝም። እነሱ ከሰጡኝ ባሉ ካጡኝ ያመጥቼ ምንተኛ ወገን ለወገን ደራሽ ነው። ስለዚህ ሁሉም እያንዳንዱ ሰው እኛም ብንረዳ እናንተ ምንለሙ ሌላውም ደግሞ እንደዙ እንትን ይላል። ባህታዊ ራሳቸው የላቸውም። ከሰው ለምነው ነው የሚያመስት እኮ ራሳቸው የሚ የለ ከሰው ተረድተው ነው ለሰው የሚረዱት። እሳቸውም ቢረዷቸው እሳቸው ደግሞ ለኛ ይረዱ። ዛሬ እንግዲህ ለበዓል አንድ አራያ ስላሴ የተባሉ ግለሰብ ዘይት ልከዋል። እንዲሁም ደግሞ 300 ብር በወር የሚሰጡትን ይቀበላሉ። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ መጣመቱ ያድርስን፣ እሳቸውንም እድሜያቸውን ያቆይልን፣ እኛም እንደሚረዱ እግዚአብሔር ይርዳቸው። እናንተንም እንደዚህ የዞራችሁ የምታስታውሱ ጤናና እድሜ ይስጣችሁ። ስሞትን እስከና አባቶት ወለላ በቀለ ጤንነቱት ሁኔታ ምን ይመስላል? ናመኝ ራሴ መንፈስ ያማኔን መድኃኒት እየተጠቀምኩ ነው። መንፈስ ጭንቀት ነው። ራሴን አስተኛኝም በዚህ ነው ድናመሁን። ግን መድኃኒት እየወሰድኩ ነው ያለሁት። ምን ያህል ጊዜ መውሰድ ከጀመሩ? 4 ዓመት እንዲህ ቢሆነው። ረዳት የለኝም። አይላንድ ዞሬ ለቅሜ ነው ማድረው። ረዳት የለኝም። ምንም ነገር የለኝም። በላ ምጠጣ ያው እሳቸውም የሰጡኝን ነው። ሌላ ገቢ የለኝም። ባህታዊ በምን ይረዳውታል ያግዞታል? አሁን ያችሁን ገንዘቡን ሲልኩልኝ በሱ ነው የምተዳደረው። ሌላ በሱ ነው። ሰዎች አይቶ በዚህ እንዲረዱ እንዲያግዙ ምንድን ነው የሚያስፈልጉት? ማማውለላ እኔ ያው ቤቱ ጉዳይ ትወጪ ነው ያው ምግብ። ዛሬ እንግዲህ በየወሩ የሚሰጡትን 300 ብር እንዲሁም ደግሞ አራያ ስላሴ የተባሉ 1 ሊትር ዘይት ይዘውሉት መጥተዋል። እድሜ ጤና ይስጥልኝ፣ አመት ያድርስልኝ።
አባታችንም ጤናቸውን ይስጣቸው ለኛም ደረጃ ደርሳቸውንም እግዚአብሔር ይባርካቸው። ስሞትን ይንገሩ እስከና አባቶት ዳዩሽ ፈራ የጤንና አውቶቱ ነው ምን ይመስላል? ደበቀ አይሰራም ወደ አይሰራም አዝየም ደም አይሰራም ደም ደም ነው እክቶ ያጠራሉ አልተኛም መባዶ ይት ተኝቼ ብስብኛል ይያልኩኝ እየተን ፋቀኩኝ ወደም ጎዳና ይወጣ ለምናል እየለመኑ ነው የሚተዳደሩት ማለት ነው። አዎ ነው እናንተ የምትረዱኝ ነው እንጂ ለላ ምን አይደለም። ድሮማ በጤና ጊዜ ወጣ ሰሪ ነበር አሁን እሱን አሰሩብኝና የሚባል አገር ስመላለስ ወደኩኝ እንዳለ ጥርሲ አሁን እንጀራ እንዲተፈትፍተ ነው የምበለው አላዳምጥም። ወደኩና ጥርሴ እንዳለ ረገፈ። ከወደቁ በኋላ አዎ ለረገፈ ተደዋዲ በሽተኛ ሆንኩኝ። ምንም አልሰራ። ምን ያህል ጊዜ ሆኖት ካመሙት? 5 ዓመት ይሆነዋል። ያው በወድቅም ትንሽ የሰራ ነበር። አሁን ባሰዱ ሴት ልጅ ነበረችኝ እሷ ሞተችብኝ። ከማን ጋር ነው የሚኖሩት? ብዙ ብቻ ነው የምኖረው። ያው ልጅ ነው ያለው። ማታ ለምኝታ ብቻዬን እንዳላድር ይመጣል። እስቲ የሚቸግሮትን ነገር በዝርዝር ይንገሩ። ባታይማ 300 ብር ይረዱኛል። 300 ብር በወር ይሰጡኛል። ሌላስ? በሶ ስኳር ይሰጡኛል። ዛሬ እንግዲህ በየወሩ የሚሰጡትን 300 ብር ይዘን መጥተናል። እንዲሁም ደግሞ አርአያ ስላሴ ይባላሉ ዘይት ለበዓል ብለው ይዘውሎት መጥተዋል። እግዚአብሔር ይስጥልኝ፣ እድሜያችሁን ያርዝምልኝ፣ ዘራችሁን ይባርክልኝ፣ አውሎ ያግባችሁ፣ እኔ እንዳሰባችሁ መድኃኒዓለም ያስባችሁ። እግዚአብሔር ይስጥልኝ። ስሜ አጸደ ወልዴ ይባላል። ጤናዎት እንዴት ነው? ይሄ አንገቴ ብዙ ታምሜ በእንደ በፈተና ነው የዳርኩ። በ77 ጀምሮኛል። በ77 ነበር። አሁን ይኸው ስርስሩ ያመመኝ ነው። ጋጥንት መሳሳት አለብኝ። ደግሞ በሱ ላይ ጭማሪ በሽታ ማለት ነው። እጀግሬ ይፈሳል። ፀሐይ ሲያየን ጭራሽ ተዚህ መዚህ መምጣት አልችልም። አዎ ልጅ ቤተሰብ አለ ማማ? አንድ ልጅ ነች። እሷም ያማታል። የዋ ማለት ወረቀቷም አሳይሻለሁ። ጤናም የላትም። አዎ ወረቀቷም አለ። ብዙም ጤና የላትም። መንፈስ ጭንቀት አለባት። ስራ እንኳን በደንብ አሰራ። አዎ እሷ ነች። ሌላ የለኝ። የእሷ ልጅ አለ። አለጡት ያሳደግኩት። ማን ነው የሚረዳውት የሚያግዙት? ባህታዊ ገብረ መስቀል እግዚአብሔር ይስጣቸው። በወር እሳቸው ይረዱናል። አዎ ምንድን ነው የሚያግዙት የሚረዱት? በወር 300 ይሰጡናል። በሶ ሲገኝ በሶም ይሰጡናል። ስኳርም ይመጣ ጊዜ ስኳር ይሰጡናል። አዎ ያው በሳቸው ነው። እኛ ሌላ እርዳታ የለንም። ያስፈልጎትን እስቲ በዝርዝር ይንገሩ። ምን ያስፈልግማ? እኔ ናት ምን አለ ምን ይኸው ምን ያስፈልግማ? ሁሉም ነገር ያስፈልጋል። ያማረ ነገር ያስፈልግ ነገር እለት የሚጎረሰው እንጀራ በደንብ ያስፈልጋል። ቢኖርማ ብዙ ነገር ያስፈልጋል። አጥንት መሳሳት በብዛት ጥቁር ጤፍ ይላሉ ወተት ይላሉ። ይሄ ሁሉ ቴት ይመጣል። ዛሬ እንግዲህ በየወሩ የሚሰጡትን እንዲሁም ደግሞ እሳቸው አርአያ ስላሴ ይባላሉ ዘይት ለበዓል ይዘውሎት መጥተዋል። እድሜ ይስጡ። አዎ በሰማይ በምድር በእዝጋር ይመዝገብ። በሰው አይደለም እዝጋር ይመዘግበዋል። ደግ መስራት ራሱ ጌታ ይመዘግበዋል። እሱ ይመዝግብልኝ። አዎ እድሜና ጤና ይስጥልኝ። ትሞትን ይነግሩናል እስከ አባቶት በዛይ ተሰማ። እሺ አባታችን ጤንነቶት እንዴት ነው? ያነት ያመኛል። አሁን አይኔ እንብያለኝ ነው እና ዝግሬ ተቆረጠው ሲቆስላብኝ ሷት አመኛለች። ምን ያህል ጊዜ ሆነት ካመሙት አባታችን? እኔ እግሬ ተቆረጥኩት። እንጣ ኮንትራክሽን ሰራ ነበር። አናጤ ነበር። ሚስማር ወጋኝ። አሁን ይሄ በመንግስቱ ኃይለ ማርያም ነው ኢህአዴግ ተገባ ነው የተቆረጥኩት። እና ብቆረጥም አርቲፊሻል ገብቶልኝ ደህና አዘለ ነበር። ምን ያህል ጊዜ ሆነት? በመንግስቱ ኃይለ ማርያም ጊዜ ነው። አባታችን ማን ነው የሚረዳውት? የለም ያግዘኝ የለም። በኢህአዴግ ጊዜ ነው እግሬ የተቆረጠው። መስሪያ ቤቱም ተበተነ። ተዘወሪ ያው በልመና ነው ያደ ማለት ነው። ባጭሩ አጠቃላይ ልመናውም አልተገኘም። አሁን እንዲያው ለሀቅ ለማውራት እና በዚህ ነው የኔ ደረጃ ያለሁት። በሃይማኖት እውቀት ማስፋፊያ ማህበር በየወሩ ይረዳሉ፣ አንዳንድ ነገር ይታገዛሉ አይደለ? ያው 300 ብር ነው የምረዳው እና በሶ ይሄ ነው መረዳው። ማህበር መቼም ይሄ ባታ ቤት የሰማይ ቤት
የምጀቡ ያላፊ ነው እንደሚባለው የሰማይ ቤት በማንኛውም ጎል የነፍስ ጥቅም ብዙ ይሰጣል የባታይ የቤትም ቦታ የለ እሺ ዚያሪስ ተለ ይሄንን ድርጅት ከፍ ከፍ ያደርግልን ዚያሪ ጠብቅልን እሳቸው መጨረሻውን ያሳመረላቸው ዚያር ከፍ ከፍ ያደርግልን ስሞትን እስካባቱ ትንገሩ አይቱ ጋርዱ ሚቸግሮት የሚያስፈልጎት ነገር ምንድነው? ይሄ ብርዱ ነው ደሞ ወጣሰብ ከዘመንጭ ነው ይሄ ከቦላይ መጣው ነው በድንጋይ ወጣፉል ከዚ ባለግሉ ለቀቀ የሰው ጎሮ ቤቱ ስራለኝ አንሰራ ማማ እንግዲህ ያው ባራያ ስላሴ የተባሉ ዘይት ለባል ይዘውሉት መጥተዋል ሌላ ደሞ በየወሩ እንደተለመደው 300 ብር ዘንሉት መጥተናል ማይስጣቹ ታባራኩ ሱብያት አይጠብቃችሁ አሜን በላዩ ነው በታጨት በመጀመሪያ ስሞትን ይነግራሉ እነሆ ያጥሩ ዘባ ወልደየስ ባላለሁ ጤናውት ምን ይመስላል እኔን እያመመኝ ነው ወደ 7 ነው 8 አመቴ ሊሆን ነው በቃ እያመመኝ ነው አንድ ልጅ አለችኝ እሷው ጎንበስ ቀና ያደረገችኝ ነው አሁን እንኳን በቀኝ ነው ደሞ የሚያመመኝ እንጀራ እንኳን እሷው ያጎረሰችኝ ነው የምበላው ጤና የለኝም ጤና አጣሁ ምንድነው ብዬ ብለክም ቤትም ቢሄድ ነርቭ ነው አሉ እንዴት እግሬንም ይኸውልሽ ሽምቅቃ ቆንጣቴ አይታይም ስብስብ አርጎ ይዞኛል ጠበሉንም ብለው ምኑንም ብለው እምቢ አለ አሁን ጭራሽ ተቤት ውስጥ አስቀረኝ ረዳት ወሎት ቤተሰብ ልጅ ለየቸው አንድ ልጅ አለችኝ እሷው ነች አንድ ልጅ አለችኝ ሶስት ነበር የበረኩትም ሁለቱ ሞቱብኝ
አንዷ እቹ ተርፋ እሷው ነች ዝሆኑ ጋር እንትን ምንትለው ሌላ ምንም ባታዊ ማህበር ይረዶታል አይደል ይረዱኛል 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 ምንድነው የሚረዳውት በር በር ያው 300 ብር ይሄ ምንድነው በሶ ክብሪት እንኳን አይቀራቸውም ይሰጡኛል ሳሙናም አንዳንድ ሳሙናም ሁለት ያረጉታል ታላቸው እሱን ይረዱኛል ለአመት ባለም ደግሞ አሁን እንጂ አንድ 3 ኪሎ ይሁን ዱቄት ዘይትም ሰጡኝ እግዚአብሔር ይስጣቸው ለረዳይ ሁሉ እሱ ይርዳው አገራችንን ሰላም ያድርገው አሜን አገራችን ሰላም ያድርገው ምን ጊዜ ሆኖ መረዳት ከጀመሩ ወደ 3 አመት በላይ ይሆናል የሚቸግሩትን ነገር በዝርዝር ይንገሩ እስቲ ያው ሆዴ የሚሞላበት ነገር ነው ሆዴም ሞላውን ነገር ነው የምፈልገው ሌላ ተንግዲህ እኔ ምን ፈልጌ ታልፈልግ ምን ፈልጋለሁ ምን ሆዴ እንዲሞላና ያው አለው ድረስ እንዳል እንዳይርበይ ነው ሌላ ታሪክ ምን አለኝ ያው እንግዲህ ዛሬ በየወሩ የሚሰጡትን ከባታዊ ማህበር ይዘንሉት መተናል እሺ ባሪያ ስላሴ ይባላሉ ነው ዘይት ይዘውሉት መተዋል እሱንም ይቀበላሉ ጠጋውን ያልብስልኝ ለሰጠኝ ይስጠው ይስጣችሁ ይስጣችሁ ስጡ አግኙ እግዚአብሔር ይስጣችሁ ጤናችሁን ይስጣችሁ ዋናው ጤና ነው ለሰው ልጅ ዋናው ጤና ነው ልጅ እግዚአብሔር ይስጣችሁ አሜን ስሞትን እስካባቱት ይንገሩኝ ታበች ገብረ ስላሴ ምንድነው ችግሮት እስቲ ያጫውቱን ችግር ልጅ ወጥብኝ እሷ ዘለይ ደብር በጎረቤት ባለው ጤንነቶት እንዴት ነው? ጭንቅላት ያዞረች። ምን ያህል ጊዜ ሆኖት ከታመሙ? ተታመምኩ ቆይቻለሁ። ሰባት አመት ሆኗል። ረዳት የለትም? ረዳት አለች። ባለቤት ስሞት ያው ልጅ ልጅ አሳድጌ ነበር። እሱም ተደረሰ ሞተብኝ። ከማን ጋር ነው የሚኖሩት? ልጅ አለች። ልጄ ስሞት አንድ ልጅ አለች። ተሬው ጋር የባታዊ ማህበር ይረዶታል አይደል? አዎ። ምንድነው የሚረዱት? ያለ ሁሉ ይረዱታል። ሳቡና ይረዱታል። ዱቄት ይሰጡታል። 300 ብር ይሰጡታል። በዛ ላይ ሱካር ታለ ሱካር፣ በሶብ ታለ በሶ ይልኩልኛል። ዛሬ እንግዲህ ለበዓል ዘይት ዘውሎት መጣዋል። ብር 300 ብር የወሩን ይዘንሎት መጣናል። እግዚአብሔር ይስጣችሁ። አሜን። ይስጣችሁ። አሜን። እግዚአብሔር በረታ ይጥልባችሁ። ጌታ ፈጣሪ አደራው እንደሰጡ እጄን ቦልቶ እንደሰጡ እጃቸውን ቦልቶ ይስጣችሁ። ጌታ ኑርልኝ። ሙሉ ስሞትን እስከና አባቶት ይንገሩን። አታገኝ ክፍሌ ጤናውት እንዴት ነው? እኔ ጤናዬ ይኸው 2 አመት አልጋ ላይ ነበርኩ። እነኚህ ሰዎች እግዚአብሔር ይስጣቸው። ምን የለኝ መሃን ነኝ፣ ምንም ዘመድ የለኝም። አሁን ያው እነሱ የምመገበውን ልብሴንም ይኸው እዚህ ምራቷ አለች እናት የሆነች እሷ እያጠበችልኝ፣ አሁንም አንዳንድ እንጀራ እየሰጠችኝ ነው የምበላው። አቅም የለኝም ሰርቼ የምበላው፣ ረጂ የለኝም። አዎ። በምን ምክንያት ነው ታመሙት? የስራ ድካም ነው። ምንም ሌላ ነገር የለኝም። እዛም ልብስ አጥባለሁ፣ እዛም ልብስ አጥባለሁ። ያንን ሲርበኝ በሰዓቱ አልበላም። አንድ የምግብ እጥረት፣ ሁለተኛ የስራ ድካም ነው ያለኝ ሐኪሙ። የባታዊ ማህበር ያግዞታል? ማማዬ ያግዘኛል። ምንድን ነው ምን ነው የሚያግዞት? እኔ አሁን ያው 300 ብር በወር በወር ይሰጠኛል። ሳሙናውንም ምንም ይሰጡኛል። መታገዝ የሚፈልጉትን ነገር መልእክት ያስተላልፉልን። ምን ያው ምን ነው መተዳደሪያ ነው፣ ሌላ ምን ይሸግረኛል? እና ምግቤ ዛሬ እንግዲህ አርያ ስላሴ ይባላሉ ለበዓል ዘይት ይዘውሎት መጣዋል። እንዲሁም ደግሞ የተለመደውን 300 ብር ይዘንሎት መጣናል። እግዚአብሔር ይስጣቸው። አገራችንን ደህና ያርግ። እናንተንም ሙላቸው ግቡ። አሜን። ያጣው ያግኝ። አሜን። የታረዘው ይልበስ። ሙሉ ስሞትን እስከና አባቶት ይንገሩን። ደብሪቱ ገዳፊ። ምንድነው የሚያሞት? ያመኛል። እነሳለሁ ተኛለሁ፣ እነሳለሁ ተኛለሁ። ደግሞ እቺ ግን አገራችን ነው ያለው። እቺ ሻህኝ የሚሏት ራሴ ላይ ገብታ ራሴን ትበላኛለች። አይኔን እንደ ትበላኛለች። ይሄ አይኔ እንደዚህ የሆነ ይሄ ጥርሴ
እንደው ሾክ ያለ ይመስለኛል በዚያ ላይ ምን እንደንገርሽ ወገቤን ያሮክት በሽታ ሰበረኝ ልጅ መዳኔት አጥቺ ታኪማኪም ምንለኛ አጥቺ እዚሁ ተደበሰበስ አንዴ ተኛለሁ አንዴ እነሳለሁ ህክምና ማላገኘው ህክምና መሄዳለሁ ያንኑ ኪኒን ያሸክሙኛል ተምጣቀምበት የማልጣቀምበት ይበልጣል ወይ ሳሳታለሁ አይኔ አይለይልኝም ደሞ በሽታ ደሞ መልሽ በሽታ ሰርቼ ወደ ውጭ ሰርቼ አልገባ በሽተኛ ነኝ ግን ያመኛል ክፉ ጨጓራ ተልጦ ያሰቃየኛል ምን ያህል ጊዜ ሆኖት ካማ ቆይቻለሁ ቆይቻለሁ ይሄና ያንቀርነፍ አርጎ አሁን ድርድ ሲሆን ታይኝ እንዲህና እንዲህ ያሰኘኝም ትንሽ ፀሐይው በቀ ፀሐይውት እቺ ሞቅ ያለ ሌለ ትንሽ ራመድ ያለው ቤተሰብ የለም ረዳት የለም አብሮት የሚኖር ብቻ የለኝም ስምንት ሰው ዝውና ተነሽ ወንድምነሽ ለመዳንያለም ሰጥቻለሁ ብቻ ያነቀረውስ መዳንያለም ንጄ ይኸውልሽ ልጄ ስምንተኛዋ ይዛኝ ተቀበረች ጧሬ የነበረ ደጋፌ ነበረች አሁን አይኔ ሲደግም ጉልበቴ ሲደግም አይንጣ መድኃኒዓለም ገብርኤል አባታችን ታሁሉም ደግሞ አባታችን ናቸው ነፍሴን ያዳኗት በመናም በመናም ቁጥርጥር ክብሪቱ አትቀር ሳሙኑ አትቀር ያችን በሱ አትቀር ያችን በሱ ሲሰጡኝ እሷን በጥብጬ ስጠጣ አንጀቴ ዱብላል የጎደለብኝም የለ እድሜና ጤና ይስጥልኝ አመት ባለም ሲሆን ፍትፍቱ ይመጣልኛል ያቺ በሷ ትመጣልኛለች ያቺ ብሯ ትመጣልኛለች ለነፍስ የሚደርስልኝ እሳቸው ነው እኔ ሌላ የሚረዳኝ የለም መድኃኒዓለም ነው የሚረዳኝ ያቺን እሳቸው የሚልኩልኝ ይንተን ይያልኩ ይያለው መቼም አልሞትኩም አለሁኝ ዛሬ እንግዲህ አራያ ስላሴ ይባላሉ ለባል ዘይት ይዘውልዎት መጣዋል እንዲሁም ደግሞ ከለመደውን 300 ብር ይዘንልዎት መጣናል እድሜ ይስጥልኝ አሜን የኔን እድሜ ይስጣችሁ አሜን አዎ እንደው ተሁሉ ነገር ይጠብቃችሁ እሳቸውንም አድረው ሸት ይሁኑልን አሜን እድሜ ይስጥልን እንወጥኩ ድረስ አንጀቴን የሚዳብሱት እሳቸው ናቸው ሙሉ ስሞትን እስከና አባቶት ይንገሩን ሾርካፊ ደብሴ ጤናውት እንዴት ነው ማማ ምን ጤናማ ህዋይ አይኔን ግሬን ያሰኝ ምን ያህል ጊዜ ሆነ አረ ቆይቷል ለምን ምክንያት ጀመረው እንደዚህ ጀመረኝ በኋላ እንደገና እንደሬሳ ግምዝ ብዬ ክዳንበት እንጦጡ ወጥቼ አውጥተውኝ ነው የፈታችን ክዳን ምረት እንዴ ተገንጂ ተዛውዲ እንብያለኝ እንግዲህ ይሄ እንዴ ነበር ይሄኛው ታጥፎ ሲልሲል ለቀቀኝ እንዴት ነው አሁን ያሞታል መራመድ አያስረም አያስከደኝም ኩያርፍ ነው የሚሄደው እርግፍ ነው የሚለው ይወረኛል ይበላኛል ይወረኛል አያስከደኝም በዚህ ላይ አይኔ እንደውም ለእሱም ጀመርኩበት አይኔን እንትን አለኝ እንዴ ጥጋግ ልብስ አርገ ምንድነው ማማዬ አሁን ማን ነው የሚያግዙት የሚረዳው ከጎንት ያለ ሰው እንዴ ነው ይሄው የሱ አባል ጀመጫት አባል እሱ ብቻ ነው ምንም የለ የሚቸግሮትን ነገር ይንገሩን እስቲ ምን ያሸግረኛል ይሄው ጤና ነው ጤና ቸገረኝ ያው ምን ሲምታውት ነው በባታዊ እንዴት ነው እየተረዱ ያሉት ከመጀመሩ መረዳት ጀመሩ እዛ ነው እንደዙ እንትን እንደዙ ይሄጂ ቸገረኝ አባ ቸገረኝ አልኳቸው በዛ ምክንያት በችግር ምክንያት ረዱኝ ምን ያህል ጊዜ ሆነው አረ ቆይቷል ምን ምንድነው እየተረዱ ያሉ ብር ይሰጡኛል በሱ ይሰጡኛል ታለም አንዳንድ ሳሙና ይሰጣሉ ይሰጡኛል ድርሱም ሰጥተውን አንዴ ዛሬም እንግዲህ ለበዓል ዘይትና በየወሩ የሚሰጠውን 300 ብር ይዘመተናል ዛሬ ያቆይልኝ ልጆች የአመት አመቱ ያድርስልኝ እንቅፋት አይንካችሁ የአመት አመቱ ያረማምዳችሁ እግዚአብሔር ይስጣችሁ እግዚአብሔር ያቆያችሁ አዎ እሳቸውንም ደህና ያልክ ሁላችሁንም ጤናችሁን ይስጣችሁ ስሞትን እስከና አባቶት ይንገሩን ማወቅ አንተዬ ለባል ጤንነቶት እንዴት ነው ተሰው ቤት እየሰራሁ እያለ ይችግር አይኔን ብረት መጣብኝ ጠፋችብኝ ዘለምን እንጧሪ የለምን እነሱ ናቸው እንጧሪ እኔ በጦለት ነው ያለሁት ካመሙት ምን ያህል ጊዜ ነው? ቆይቻለሁ። ምን ቆይቷል? ከድሮም ረዳት አልነበሩትም? የለኝም እኔ ሰው የለ ነበር መሰራው።
ሰው ቤት እየሰራሁ ነበር ያለሁት። በምንድን ነው የሚተዳደሩት ማለት? እኔ እቺን በሚሰጡኝ ደግሞ አንድ ሰው ይሄ ጣርቃ ነው ይሰጠኛል። እኔ ሰው የለኝም፣ ጎረቤትም የለ፣ ምንም የለ፣ ብቻ ነው ቤት የለ። የባታዊ ማህበር ያግዞታል አለ። አዎ እሱ ይሰጡኛል፣ 300 ብር ይሰጡኛል። ሰው እንዲያግዞት የሚፈልጉትን ነገር እስቲ ይናገሩ። ቤትም የለ ሌላ ነገር እንኳን ይሄው ባቅሜ ልብሴን አጥቤ ያንን የሰጡኝን አብስዬ እንጀራ ገዝቼ ሽሮ ሰርቼ እበላለሁ። ዛሬም እንግዲህ ለበዓል ዘይትና በየወሩ የሚሰጠውን 300 ብር ይዘን መጥተናል። እርሜ ይስጥልን፣ የሰው መውደድ እንጀራ መደድ ይስጣቸው፣ ክፉ አይንካብን። ስሞትን እስከነ አባቶት ይንገሩ። ደብረ ወርቅ አጠናው ገብረ ማርያም ይባላል። ጤንነቱት እንዴት ነው? ጤንነቴ አይኔ እምቢ ብለዋል። አሁን እናንተ ሙሉ በሙሉ አትታዩኝም፣ ልብስሽ ነው እንጂ የሚታየኝ፣ ፊታችሁ በሙሉ አይታየኝም፣ ልብሳችሁ ነው የሚታየኝ። ስለዚህ ሌላ አይንም በቃ ምንም ይሄን ይሄን የምልሽ ነገር የለኝም። ይሄ ሌላ አይን ሁሉ ያመኛል፣ በቃ ልቤ ይንሸራተታል፣ ራሴን ያመኛል በቃ። እና አሁን በጣም ችግር የሆነ አይኔ ነው አሁን ችግር የሆነብኝ፣ በቃ ግራ የተጋባሁት። መቼ ነው ማመም የጀመሩት? አይኔን አይኔ ቆይቷል እንግዲህ 3 አመት በፊት ነው። አሁን ግን እየደከመ ራሴ የሰውን መልክ ማየት አቃተኝ። ህክምና አልሞከሩም? እሞክራለሁ። ራስ ደስታም እጄ ነበር፣ ምንም ያደርጉልኝ ነገር የለም። ምን ይልክ ሄድሁኝ፣ መነጠራዘዙልኝ። እዚህኛ የለንም ውጭ ነው የምትገዣ አሉኝ። ደግሞ እኔ ያን ጊዜ ብሩም እንኳን መነጠር የምገዛበት ምንም ነገር የለኝም። ባሌ 7 አመት ታሞ ለራሴ 2012 ነሐሴ ውስጥ ነው የሞተብኝ። ጡረታ የለው ምን የለው እንዲሁ ዝም ብለህ ነበር የምንተዳደረው እኛ ወኛው እየተንቀሳቀስን ነበር። እሱም 7 አመት ታሞ ሞተ። በቃ ማን ነው የሚረዳውት የሚያግዞት? እኔ እቺ ልጅ ናት። እሷም ገና ተማሪ ናት፣ እየተማረች ነው። ማንም የሚረዳ ነገር የለም። የባታዊ ማህበር ይረዳውታል አይደል? ባታዊ ያው እየሰጡኝ ነው። 300 ብር ይልኩልኛል። 2 እሽግ በሱ አድርገው ይዘው ሊመጡ እግዚአብሔር ይስጣቸው። የሚቸግሮት ነገር ይናገሩ። እኔ ይኸውልሽ፣ እኔ ያዛ እንደምታዩ ነው። ኑሮ ተወዷል። ትልቁ ችግር ምግብ ነው። ብንውል አናድርም፣ ብናድር አንውልም። ሰማይ ወጥቶ ያለው እህሉ ነው። ልብስ አሁን ይችን አመት ለብሳታለሁ፣ እያጠሁም እየጣፍሁም የለት ኩርስ ነው ማንቀሳቀሰው። ዛሬም እንግዲህ ለበዓል ዘይትና በየወሩ የሚሰጠውን 300 ብር ይዘን መጥተናል። ጤናቸውን ይስጣቸው። ጤና አለ፣ ሁሉም አለ። ጤና ነው ዋናው ለሰው ልጅ። እናንተም ጤናቸውን ይስጣችሁ። ጤና ካለ እንደምን የትም ተደርሶ ይጠጣል፣ ይበላል። ጤና ነው ለሰው ልጅ፣ ጤና ነው ለሁሉም። እግዚአብሔር ይስጥልኝ።